ጠቅላይ ሚኒስትር ዶክተር አብይ አህመድ ኮቪድ-19ን ለመከላከል ከተቋቋመው ከሚኒስቴር መስሪያ ቤቶች የተወጣጣ ኮሚቴ ጋር በኢንተርኔት አማካኝነት ያለውን የክንውን ሁኔታና ተጨማሪ መመሪያዎች እንዲሁም ኮቪድ-19ን ለመከላከልና ስርጭቱን ለመግታት እየተወሰዱ ያሉ እርምጃዎችን አስመልክቶ ውይይት አድርገዋል። እስከ ዛሬ መጋቢት 18 2012 ድረስ አጠቃላይ ቫይረሱ የተገኘባቸው ሰዎች ቁጥር ወደ 16 በመጨመሩ ቫይረሱ በፍጥነት እየተዛመተ እንዳይል ለመግታት ሲባል በቂ የመከላከል ስራዎች መሰራታቸውን ለማረጋገጥ የፌዴራል መንግስት በስፋት የቅድመ ጥንቃቄ እርምጃዎች በመውሰድ ላይ እንደሚገኝ ተመልክቷል። ከውይይቱ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚከተሉትን ተጨማሪ ቁልፍ እርምጃዎች ይፋ ያደረጉ ሲሆን ጥሪም አቅርበዋል። በዚህ መሰረት አንድ ከዛሬ ከሰዓት ጀምሮ ወደ አዲስ አበባ የሚደርሱና ለለይቶ መከታተያ በተዘጋጁት ሆቴሎች ለመቆየት አቅም የሌላቸው መንገደኞች ወደ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተዛውረው ከውጭ ወደ ኢትዮጵያ የሚመጡ መንገደኞች ለ15 ቀናት ተለይተው እንዲቆዩ የወጣውን መመሪያ ተግባራዊ የሚያደርጉ ይሆናል። ሁለት ከዛሬ አንስቶ ለተጨማሪ 2 ሳምንታት ከፍተኛ የትምህርት ተቋማትን ጨምሮ ትምህርት ቤቶች ተዘግተው የሚቆዩ ይሆናል። 3 በገበያ ስፍራዎችና በሃይማኖት ተቋማት ውስጥ ማህበራዊ ርቀትን መጠበቅ በጥብቅ ተፈጻሚ ሊደረጉ ያስፈልጋል። የፌዴራል መንግስት አስከፊ ብሔራዊ አደጋ በሚከሰት ጊዜ ሃይማኖታዊ ስብሰባዎች እንዲቋረጡ የማድረግ ህገ መንግስታዊ መብት አለው። ሆኖም በህገ መንግስቱ የተደነገጉትን እርምጃዎች ተግባራዊ ከመደረጋቸው በፊት ዜጎች የማህበራዊ ርቀት መመሪያን ተግባራዊ እንዲያደርጉ በድጋሚ ጥሪውን ያቀርባል። 4 ሁኔታው ተጨማሪ ድጋፍን የሚጠይቅ ከሆነ ሁሉም ጡረታ የወጡ እንዲሁም በትምህርት ላይ ያሉ የህክምና ባለሙያዎች ለብሔራዊ ግዳጅ እንዲዘጋጁ ጥሪ ቀርቦላቸዋል። 5 የተለያየ መጠንና አይነት ያላቸው መገልገያዎችን የያዙ ከ134 በላይ ተቋማት በለይቶ መከታተያ፣ ለይቶ ማቆያና ህክምና እንዲሆኑ ተለይተዋል። ስለዚህ መንግስት ሁሉም ዜጎች እንደ አልጋዎች፣ ፍራሾች፣ አንሶላዎች፣ የመተንፈሻ ቬንትሌተሮችና ሌሎች የህክምና ጋር ተያያዥነት ያላቸውና የሌላቸው መገልገያዎችን ለማሰባሰብ በመስራት ላይ የሚገኘውን የብሔራዊ ድጋፍ አሰባሳቢ ኮሚቴ ጥረት እንዲደግፉ ጥሪ ያቀርባል። 6 የማክሮ ኢኮኖሚ ንዑስ ኮሚቴው ኢኮኖሚ ዘርፉን ደህንነት ለማስጠበቅ የሚያስችሉ አማራጮችን ለመቀየስ በልዩ ልዩ ዘርፍ ከተሰማሩት አበይት የኢንዱስትሪ ባለድርሻ አካላት ጋር ውይይትን ሲያካሄድ ቆይቷል። ይህንኑ ተከትሎም ኢኮኖሚውን ለማረጋጋት የሚከተሉት እርምጃዎች ተፈጻሚ ይሆናሉ። የኮቪድ-19 ወረርሽኝን ለመከላከል የሚያስፈልጉ የገቢ እቃዎችና ግብዓቶች ከቀረጥ ነፃ እንዲገቡ ይደረጋል። የፋይናንስ ዘርፉን ጤንነት አስጠብቆ የመቀጠልና ባንኮች በኮቪድ-19 ቫይረስ ለተጎዱ ደንበኞቻቸው ጊዜያዊ የብድር እፎይታና ተጨማሪ ብድር ለመስጠት እንዲያስችላቸው የኢትዮጵያ ብሔራዊ ባንክ ተጨማሪ 15 ቢሊዮን ብር ለግል ባንኮች ይሰጣል። የውጭ ምንዛሬ የሚያስፈልጋቸውና የኮቪድ-19 ወረርሽኝን ለመከላከል የሚያስችሉ እቃዎችና ግብዓቶችን ወደ ሀገር ውስጥ ለሚያስገቡ አስመጪዎች ባንኮች ቅድሚያ በመስጠት እንዲያስተናግዱ ይደረጋል። በፋይናንስ አገልግሎት የተነሳ ገጽ ለገጽ መገናኘትና የብር ንክኪን ለመቀነስ እንዲቻል የኢትዮጵያ ብሔራዊ ባንክ በሞባይል አማካኝነት የሚደረግ ክፍያና ገንዘብ የማስተላለፍ ጣሪያውን ከፍ ያደርጋል። የኢትዮጵያ ብሔራዊ ባንክ ለውጭ ገበያ በሚቀርብ አበባ ላይ የጣለው ዝቅተኛ የመሸጫ ዋጋ ገደብ በጊዜያዊነት እንዲነሳ ተደርጓል። ኩባንያዎች የተሻለ ገንዘብ ፍሰት እንዲኖራቸው ለማስቻል የገቢዎች ሚኒስቴር የተጨማሪ እሴት ታክስ አመላለስ ሂደቱን በተለየ መልኩ እንዲያፋጥን ይደረጋል። የኮቪድ-19 ወረርሽኝን ተከትሎ ሊከሰት የሚችለውን የሸቀጦች እጥረትና አላስፈላጊ የዋጋ ጭማሪ ለመቆጣጠር በንግድና ኢንዱስትሪ ሚኒስቴር የተጀመረው ስራ ተጠናክሮ ይቀጥላል።